የከበረ ሰላምታችን በመላው አለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ እያለን ለሰአቱ የመራረጥንላችሁን ዜናዎች አረስቶቹን አስቀድመን እንጀምራለን ፍርድ ቤቱ በጋዜጠኛ ተመስገን ደሳለኝ ዋስትና ጉዳይ ላይ ለመወሰን ለሐምሌ 13 ቀን 2014 ዓ ም ቀጠሮ ሰጠ ሻኔ ላይ እየተወሰደ ባለው እርምጃ ቡኑን ማዳከም ተችሏል አለ የመንግስት ኮሚኒኬሽን አገልግሎት ከምዕራብ ጉጂ በተነሱ ታጣቂዎች ሶስት የቡርጅ አርሶ አደሮች መገደላቸው ተነገረም በተለያዩ የአፍሪካና ና የመካከለኛ ምስራቅ ሀገራት የሚገኙ ና በአስቸጋሪ ሁኔታ ላይ ያሉ ከ አስራ ሁለት ሺህ በላይ ኢትዮጵያያን ወደ ሀገራቸው ሊመለሱ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አስታወቁ የፌዴሬሽን ምክር ቤት አንደኛ አመት የስራ ጊዜ ሁለተኛ መደበኛ ስብሰባውን በማካሄድ ላይ መሆኑ ተሰማ የ2846 የጋራ ምርባ ቤቶች እጣ ውርቅ ተደረገ የሚሉት ናቸው አሁን ዜናዎቹን በዝርዝር እንመለከታለን አብራችሁን ቆዩ ፍርድ ቤቱ በጋዜጠኛ ተመስገን ደሳለኝ ዋስትና ጉዳይ ላይ ለመወሰን ለሀምሌ 13 ቀን 2014 ዓም ቀጠሮ ሰጠ ጠቅላይ ፍርድ ቤቱ በጋዜጠኛ ተመስገን ደሳለኝ ዋስትና ጉዳይ ላይ ውሳኔ ለመስጠት ነው ለሀምሌ 13 ቀን 2019 ከሰዓት በኋላ ቀጠሮ ይሰጠውም በዛሬው ቀጠሮ ጠቅላይ ፍርድ ቤት አቃቢ ህግ ባቀረበው ጋዜጠኛ ተመስገን ደሳለኝ በዋስትና ሊፈታ ይገባም ክርክር ላይ ይግባኙን አድምጠዋል ጠቅላይ ፍርድ ቤቱ ክርክሩን ሰምቶ ውሳኔ ለመስጠት ለሀምላ 13 ቀኑ 14 ቀጠሮ መስጠቱን የጋዜጠኛው ወንድም ታሪኩ ደሳለኝ በማህበራዊ ትስስር ገጹ ባሰፈረው ጽሁፍ አስታውቋል ጋዜጠኛ ተመስገን እንድሳላኝ ከታሰረ 49 ቀናትን ያስቆጠረ ሲሆን ከዚህ ቀደም በስር ፍርድ ቤት በ1000 ብሩ አስካስር እንዲወጣ ተወስኖለት እንደነበር ይታወሳል በአሸባሪው ሸኔ ላይ እየተወሰደ ባለው እርምጃ ቡድኑን ማዳከም ተችሏል ሲል የመንግስት ኮሚኒኬሽን አስታወቀም በአሸባሪው ሸኔ ላይ እየተወሰደ ባለው እርምጃ ቡድኑን ማዳከም መቻሉን የመንግስት ኮሚኒኬሽን አገልግሎት ገልጿዋል የኮሚኒኬሽን አገልግሎት ሚኒስትሩ ሚኒስትር ደኤታው ከበደ ደሲሳ በሰጡት መግለጫ መንግስት ከህብረተሰቡ ጋር በመቀናጀት በአሸባሪው ሸኔ ላይ እርምጃ እየወሰደ መሆኑን ተናግረዋል መንግስት በሸኔ ላይ እየወሰደ ባለው እርምጃም ቡድኑ መዳከሙንና ሸሽቶ ወደ ጎርቤት ሀገራት መደበቁን ገልጸዋል ይሁን እንጂ የውሸት መረጃዎችን በመርቀቅና ለጥፋት ኃይሉ ሽፋን በመስጠት በህዝቦች ዘንድ መጠራጠር እንዲኖር የሚያደርጉ ግለሰቦች መኖራቸውን አስረድተዋል ይሆናል ወለጋ ጥቃት ልደረሰባቸው ዜጎችም መንግስት አስፈላጊውን የሰብዊ ድጋፍ እርዳታ እያደረገ መሆኑን ነው ሚኒስትር ዴታው የገለጹት አሸባሪዎቹ አላማ ከውጭ ባንዳዎች ጋር በመተባበር ህዝቡ በመንግስት ላይ ተስፋ እንዲቆርጥ ማድረግ ነው ያሉት ሚኒስትር ዴታው ህብረተሰቡ ከመንግስት ጋር በመቆሚ ህግ ማስከበር ዘመቻው እንዲያገዝ ጥሪ ያቅርበዋል ከህግ ማስከበሩ ተግባር በተጨማሪ ኃላፊነታቸው መወጣት ሲገባቸው በመንግስት መዋቅር ስሮ ነው በተለያዩ የሙስትና ወንጀሎች ሲሳተፉ ባለስልጣናትን ተጠያቄ ማድረግ ስራዊ ተጠናክሮ እንደሚቀጥልም ነው የገለጹት የሰሜኑን ግጭት በተመለከተ በሰጡት መግለጫ መንግስት ግጭቱን በሰላማዊ መንገድ ለመፍታት ስላም እንቅስቃሴ መጀመሩንና የሰላም ሰላም ተደራዳሪ ቡድን ተዋቅሮ ወደ ስራ መገባቱን አብራርተዋል ይሁን እንጂ በህዋት በኩል የተወሰደ የሰላም እርምጃ ና ቡድኑ አሁንም ዜጎችን በመመርመር ወደ ጦርነት ለመግባት እየተዘጋጀ መሆኑ ነው ሚኒስትር ዴታው የገለጹት የቀረቡትን የሰላም አማራጮች ወደ ጎን ማለቱ ቡድኑ ያለ ጦርነት መኖር እንደማይችል ማሳያ መሆኑም ነው ሚኒስትር ዴታው በመግለጫቸው አብራሩት ከምዕራብ ጉጂ በተነሱ ታጣቂዎች ሶስት የቡርጅ አርሶ አደሮች መገደላቸው ተነገረ በደቡብ ክልል በቡርጂ ልዩ ወረዳ በትናንትና ሁለት ከምዕራብ ጉጂ የመጡ ናቸው በተባሉ የታጠቁ ኃይሎች በወሰዱት እርምጃ ሶስት አርሶ አደሮች በርካታ ከብቶች መዘረፋቸው ተነገረ ሀምሌ ስድስት ከ 2 አራት ሰዓት ገደማ በዋሌያ ተብሎ በሚጠራው ቀበሌ የእርሺ አስራ ጤፍ በማጨር ላይ የነበሩ ሶስት አርሶ አደሮች በአሰቃቂ ሁኔታ መገደላቸውንና ና ከሀምሳ በላይ ከብቶች መዘረፋቸውን የቡርጂ ልዩ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽፈት ቤት ኃላፊ አቶ ገብረወልድ ሂዶ ተናግረዋል ጥቃቱ ተጠያቂ የሚሆነው መንግስት ግስት ለጥቃቱ ተጠያቂ የሚሆነው መንግስት ኦነግ ሸኔ በማለት የሚጠራቸው ቡድኖች ናቸው የሚሉት ሀላፊው የጉጂ ማህበረሰብ ግን በዚህ ውስጥ አይካተትም ሲሉ ተናግረዋል በቡርጂ ልዩ ወረዳ በተደጋጋሚ ከምዕራብ ጉጂ በሚነሱ ታጣቂዎች ግጭት እንደሚነሳ የሚያስታውሱት የመንግስት ኮሚኒኬሽን ሀላፊው አቶ ገብረወልድ በሰኔሮ 2014 ዓ ምተረ ብቻ አምስት አርሶ አደሮች ሲገደሉ ከ በላይ ከብቶች ተዘርፈዋል ብለዋል ለግጭቱ መነሻ ምክንያት እንደ ከዚህ ቀደሙ የድንበር ይገባኛል የሚል ሳይሆን ሌላ ዓላማ ያለው ነው የሚሉት የልዩ ወረዳው የመንግስት ኮሚኒኬሽን ጉዳይ ጽት ቤት ሀላፊ አቶ ገብረወልድ ሂዶ መንግስት በሌሎች አካባቢዎች እያደረገ የሚገኘውን ማስከበር ዘመጃ በጉጂ ኦሮሚያ አካባቢዎች ላይ መውሰድ እንደሚገባውም መናገራቸውን አዲስ ዘይቤ ዘግባለች በተለያዩ የአፍሪካና መካከለኛው ምስራቅ ሀገራት የሚገኙ ና በአስቸጋሪ ሁኔታ ላይ ያሉ ከ አስራ ሁለት በላይ ኢትዮጵያያን ወደ ሀገራቸው ሊመለሱ መሆኑ ተገለጸ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በወቅታዊ ዲፕሎማሲያዊ ጉዳዮች ላይ በዛሬ ሁለት መግለጫ ሰጥተዋል በመግለጫቸውም በተለያዩ ሀገራት የሚገኙ ዜጎች እንደነት ለማስጠበቅ በትጋት እየተሰራ መሆኑን አንስተዋል በዚህ ሚደት ተጠናክሮ በቀጠለው ከሳውዲ አረቢያ ዜጎችን የመመለስ ጥረት እስካሁን ባለው መረጃ በስፍራው ከሚገኙ ኢትዮጵያውያን ውስጥ ገሚሶቹን መመለስ እንደተቻለ ገልጸዋል ካለፈው መጋቢት ወር ወዲህ በቀን ሶስት ጊዜ አንድ መቶ ሀያ ስድስት በረራዎችን በማድረግ 5 50 በመቶ የሚደርሱ ዜጎች ወደ ሀገራቸው እንዲገቡ መደረጉን አስታውቀዋል ይህም የስካውኑ ሂደት የተሳካና በታሰበው መልኩ እየሄደ መሆኑን ያሳያል ነው ያሉ ይበእንዲ እንዳለ በተለያዩ የአፍሪካና የመካከለኛ ምስራቅ ሀገራት በእስር ቤቶች የሚገኙ 120000 የሚልቁ ዜጎችን ወደ ሀገራቸው ለመመለስ እየተሰራ መሆኑን ቃል አቀባዩ አምባሳደር መለስ አለም መግለጻቸውን ኤምኤን ዘግበዋል ኢትዮጵያውያኑ በታንዛኒያ ጅቡቲ ሱዳን ማላዊ ዛምቢያ እንዲሁም ማላዊ ና ዛምቢያ የሚገኙ መሆናቸውን የጠቆሙት አምባሳደር መለስ ዜጎቹን ለመመለስ ካለም አቀፉ የፍልሰት ድርጅት አይኦኤም ጋር በቅርበት እየተሰራ መሆኑንም አስረድተዋል one. የፌዴሬሽን ምክር ቤት አንደኛ ዓመት የስራ ጊዜ ሁለተኛ መደበኛ ስብሰባውን በማካሄድ ላይ ነው ፌዴሬሽን ምክር ቤት ስድስተኛ የፓርላማ ዘመን አንደኛ ዓመት የስራ ጊዜ ሁለተኛ መደበኛ ስብሰባውን በዛሬ ሁለት በምክር ቤቱ የጉባኤ አዳራሽ ማካሄድ ጀምሯል ምክር ቤቱ ስድስተኛ የፓርላማ ዘመን አንደኛ ዓመት የስራ ጊዜን በግፍ ለተጨፈጨፉ ንጹሐን ዜጎች የህሊና ጸሎት በማድረግ ጉባኤውን የጀመረ ሲሆን አንደኛ አስቸኳይ ስብሰባ ቃለ ጉባኤ መርምሮ በማጥረቅ ውይይቱን ቀጥሏል በዚም የአራቱን ቋሚ ኮሚቴዎች ና የህገ መንግስት ጉዳዮች አጣሪ ጉባኤን የ2014 የአፈጻጸም ሪፖርቶች ህገ መንግስት አጣሪ ጉባኤ ህገ መንግስት ትርጉም ያስፈልጋቸዋል የተባሉ የ ውሳኔ ሀሳቦች የመንግስት ትርጉማ ያስፈልጋቸውን በሚል ውሳኔ በተሰጠባቸው ለምክር ቤቱ በይግባኝ በቀረባ ላይ በመወያየት ያጸርቃል ተብሎ ይጠበቃል በዛሬ ሁለትም የድጎማ በጀት ና የጋራ ገቢዎች ቋሚ ኮሚቴ ሪፖርትን አቅርቦ ውይይት አድርጎበታል በውይይቱ የድጎማ በጀቱ የተመጣጠነና ተቀራራቢ እንዲሆን ጥረት መደረጉ ተናግሯል በመሰረተ ልማት ተደራሽነት ላይ ጥናት መደረጉ እና ስራ ላይ ያለውን የድጎማ ቀመር ለማሻሻል በወቅታዊ ችግሮች ምክንያት የህዝብ ቆጠራ ለመደረጉ ትልቅ ችግር መሆኑ ተነስቷል። ምክር ቤቱ በሌሎችም ጉዳዮች ላይ ተወያይቶ ውሳኔ እንደሚያሳልፍ ይጠበቃል የማንነትና ያስተዳደር ወሰን እንዲሁም የሰላም ግንባታ ተቋሚ ኮሚቴን የህገ መንግስት እርጉምና ውሳኔ አፈጻጸም ክትትል የመንግስታ ግንኙነትና የዲሞክራሲ አንድነትና የህገ መንግስት አስተምሮ የ214 በጀት ዓመት ያፈጻጸም ሪፖርት ማጽደቅ ላይም ውይይት ያደርጋል ተብሏል የ28 46 የጋራ ምሪያ ቤቶች እጣ ውድቅ ተደረገ የአዲስ አበባ ከተማ አስተዳደር ሀም1 ቀን 214 ያወጣውን የ28 46 የጋራ ምሪያ ቤቶች እጣ ውድቅ አድርጓል የከተማ አስተዳደሩ ለ25491 ቆጣቢ ያወጣውን የ28 እና የ46 ቤቶች እጣ የወጣበት ሲስተም ላይ የታማኒነት ጉለት እንደነበር በመረጋገጡ ነው እጣው ውድቅ መደረጉን ያስታወቀው ከጣወጣ ስነስርት ጋር በተያያዘበት የተለያዩ ጥቆማዎች በመቅረባቸው የኦዲስ ስራ የጀመሪያው ከተማ አስተዳድሩ በባንክ የተላከውና ለጣ እንዲውል ወደ ኮምፒውተር የተጫነው ዳታ ላይ ልዩነቶች መገኘታቸውን መግለጹ ይታወሳል የተወደዳችሁና የተከበራችው የጊዮን ቲዩብ ጊዮን መጽሄት አድማጮቻችን ለሰአቱ የመራርጥላችሁ ዜናዎች ነ ይመስሉ ነበር ስለተከታትላችሁን አመሰገን ሰላም ያላችሁበት